ስሜ ሃና ኦላና ይባላል። ቅጽል ስሜ ሃፒ ነው። ይሄን የተባልኩበት ደግሞ የማያልቅ ፈገግታ ስላለኝ ነውና ደስ ይለኛል በሱ። ይሄ በጣም ለኔ ልዩና እምወደው በጣም ማለት የትም ላገኘው ማልችለው አይነት እድል ነው። በዚህ በጣም እኮራለሁ። በእውነት ሰው ፊት ቁጭ እንደዚህ ሆኖ ማውራት ትልቅ ቻንስ ነው እንደዚህ እድሉን ማግኘት። ስለዚህ እድሉን ስለሰጣችሁኝ አቶ ቢኒያም ናቱ ሲያቀን በጣም ነው ማመሰግነው። ይሄን የመሰለ ኮንፊደንስ እንዲኖረኝ ከቤቴ እንኳን ድሮ ጥያቄ ስጠየቅ ገና ለገና እጨናነቃለሁ። ኢቭን ምንም ነገር ማድረግ እፈራለሁ። አሁን ግን ላይክ ልበ ሙሉ ነኝ ማንንም ፊት ቆሜ ለማውራት ማለት ነው። ያ ነገር ደግሞ በጣም ከጎልደን ያገኘሁት ልዩ ነገር አንድ እሱ ነው። ሁለተኛ ነገር ቅድም እግዚአብሔር ይስጥልኝ አቶ ክብረት የተከበረው አቶ ክብረት የተናገሩት ነገር አለ። ሰው ነው የሚያስፈልገው። ሰው ማለት ከምንም ነገር በላይ ሰው ነው የሚያስፈልገው። ያንን ሰው እንድሆን ወይም ደግሞ ያንን ሰው እንዳገኝ ያደረጉኝ ሁለቱ መምህሮቼ ቢኒያምና ይሴን በጣም ነው ማመሰግናችሁ። አብረውኝ ጓደኛ ሆነው ከኔ ጋር ሲማሩ የነበሩትም በጣም ወዳቸዋለሁ። በጣም ነው ማመሰግነው የእናንተ ፓርትነር በመሆኔ ቴንክ ዩ። አሁንም አመሰግናለሁ እነሱን። ትልቅ ሼር ላረጋችሁ ያሰብኩት ነገር እሳቸው ቅድም ብለውታል። መማር ብቻ ሰው አያረግም። ሰው የሚያረገው የተማርነውን ስንተገብር ነው። ለኔ እሱ ነው። ተምሬ ሰዎችን ማመናጭቅ ማንቋሸሽ ከሆነ ማላክብር ከሆነ አልተማርኩም ማለት ነው። መማር ግን ኦፍ ኮርስ ራስን ያሳድጋል፣ ሀገርን ያሳድጋል፣ ወገንን ያሳድጋል። ያንን ነው የተማርኩት። እነሱ ሁለቱ መሃል ውስጥም ማለት የነሱ ልብ ሳይ ለካ እንደዚህም አለ የኔ ብቻ አይደለም ብዬ ነው ያሰብኩት። ስለዚህ ያንን ነገር ለምጄበታለሁ። ያንን ነገር መልመድ ሳይሆን በቃ ሆኛለሁ። ላይክ እዚህ ጋር ያለሁት እኔ ይሄ ነኝ። ሴልስ ማለት ላይክ ለብዙዎቹ ቀላል ቋንቋ ሊመስል ይችላል፣ ግን አይደለም። በጣም ውድ ነው። እኔ ዛሬ እዚህ ላይ ቆሜ የማልሸጠው ነገር የለም። ሰው ብቻ ግን አልሸጥም። ይሄንን ተስማሙ። ስለዚህ ሰው ማንሸጥበት ግን ምንም ነገር ማንሸጥበት ይሄንን ኮንፊደንስ ለሰጡኝ መምህሮቼ እጅግ አድርጌ አመሰግናለሁ። ለተመራቂዎች እንኳን ደስ አላችሁ እላለሁ። አመሰግናለሁ።